አንተ የህይወት ጌታ አርጌ ዛሬ ተቀብያለሁ። ስሜ የህይወት መዝገብ ላይ ጻፍልኝ። ስለ ጻፍክ አመሰግናለሁ። አባቴም ስለሆንክ አመሰግናለሁ። ልጅም ስላረክ አመሰግናለሁ። አመሰግናለሁ። ቴና ወንድነ ማፍቴ አንተ ማፍቴ ታቀሲ ማን እኔ አላው ወድለውታ ለቀቁት። ሳይወት ምን አርጋ አፈራሽው ምን አርገ በተንተናው ታው ሰላም እላትም ሰላም እላትም አብሳ እንደሆነኝ አመጣለሁ አመጣለሁ ስታይ ምን አል ቀልብን አሳለሁ ተዳራ ሰላም እላው ለአባታቸው ነው ሰሞኑን ምን አርጋ ላ ሁሉ ነገሩን አፈራሽቻለሁ ሁሉ ነገሩ ጤና እላትም ሰላም እላትም እሺ አረብ ላርካ ተንፈልጋላ ነው ለምን ገላታለሁ ገላላ የዘርማንዘር መርገም እስኩባ እጃችሁ ከፈርጉና የዘርማንዘር ዛሬ መንፈሱ ይመታል ብሉት። ተቀናለው ዛሬ ይመታል። ተቀናለው እኔ አንተ እጣላሃለሁ። እኔ ምን አረኩት? ምን አቃለሁ? እኔ አንተ ለምን እንደምጣላሃላቅም ተሳድቤ ነው የመጣሁት ከቤት ራሱ። ሌሎች ተወደ አልወደው ሚያስጠላኛል ብዬ እኔ አትወድም አልወደም አንተ ላይ ልሳደብ ጋብቼ ፌስቡክ ላይ እንደኛ አይነቱ ነው ምሳደበው ፌስቡክ ላይ ምሳደብካው ዩቲዩብ ላይ ጋብቼ ሞልጫለሁ ዩቲዩብ ላይም ተሞልጨኛለሁ አዎ ፌስቡክ ላይም ተሞልጨኛለሁ አንተ ነው ምሰራ እኔ ለኛ ተሰላም ነው ዛሬ ጠላቶቼ ተያዙ ፌስቡክ ላይ ቁጭ ብለው የሚያደረው ዛሬ አናቱ ወካውት አስጠላኛለህ በጣም አስጠላኛለህ ላካ ሰዎች የሚተሰነሰ አንተ ነው አዎ ለምን እኔ ዋናው ዋና ነህ ጠቋር ነኝ እኔ ጠቋር ነህ አዎ ዘንዶ ዘንዶ ነህ አዎ እኔ ምለው እዚህ ውስጥ ያለውን ካንተ በታች ናችሁ ወይ በላይ ናችሁ እንዴ እኛ የበላይ ነን አንተ በላይ ነህ አለቃ ነን እኛ እስኪ ዶናል ሄዳችሁ ሌሎቹ አባብ ናቸው ቆይ ቆይ ሄድና እዛ ዘውን በላይ አንተ ነው እው ውጣ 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 አንተ በላይ ያለች ነው እሷ እው ስማ ና ና ወደዚህ ና ና እሷ በላይ ነው ያለች ነው እሷ የበላይ ነው ያለች ነው እው እሷ የበላይ ያለች ነው አንተ ነው ይሉልሳ ውለት ውለት ታት እድና አንተ በላይ ማን ነው ቆይ እና ያጫው በላይ አንተ በላይ ነው የበላይ ነህ አንተስ በላይ አንተ ነው ወደ ዘይድ ማን ነሳ ናውረዚ ናውረዚ ተነስ ተነስ ናውረዚ አንተ የበላይ ነህ የበላይ ነህ እሷስ የበላይ ማን ነው በላይ በላይ ማን ነው ማን እሷ ናት እኔ ነኝ የበላይ እው ያለች ነው እሷ የበላይ ማን ነው? እኔ ማን ነው? የበላይ አንተ ነው? እሷ ምን ያለችው? አንተ ነው? የላጓቹ ጆሮ የበላይ ባደው አብራሽ ስራጩ እኛ ለ ተጠፉ እንዴት ነው ተጠፉ እኛ ቆይ ነው እንዴት አርገ በረብሻ በስድብ በችግር በሞት በአናቀል
አሁን ዝም በል ናውታ ሂዱ አብራችሁ አብራችሁ ሂድ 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 ውጣ ኢየሱስ ማለት ነው አይሁን ማለት ነው ስሙን ጠራ ዛሬ ነገራችሁ የቆለፈ አጋንንት በኢየሱስ ስም ስልጣን ወጋው ተናገር ምን ምን አርጋል ምን ምን አርጋል እኔ ብዙ ነገር ምን ምን ብዙ ቆጥረን አንችልም ዛሬ እዚህ እንድትመጣ እንደመጣው አንድ ልጅ አለች ሰማ ተመጣችኝ ሰላም አጣችሁ አዎ አንተ እቅዱ ምን ነበር እቅድ እቅዴን ጨርሻለሁ ልጆቿን ቤቷን ትዳራቸውን ትንትን አርጌ ጨርሼ እሷን በራብ በችግር በራብ በችግር ትንትናቸው ውስጥ አቸዋለች እኛ ቁጥር የለንም ያሳደግና ከሰባት አመት ጀምረን ያሳደግና እናት አዎ ልጄ ናት አሳድጋል አሳደግኳት ስንት አመት ነው ዛሬ ከውስጥ አትወጣለ መንገዳችን ይቀራል መንገዳችን ይቀራል ስደተኛ ነን እኮኛ ልንየን ነው አሁን ከውስጥ አትወጣለ ለሷ ይሳካል አ መንገደስ መንገደማ ዘጋውት ያንተ መንገድ ዘጋውት የሷ መንገድ ይከፍተዋለው ከዙአይ ቆረበጣው ማታታኝ ከዙአይ ወላ ለዋስያት ለዋስያት ነው ገና ነገ ነገ ተሰጣ ነገ ዛሬ ማትወጣለ ዛሬ ቆየ መጨረሻ ነኮ ትላንት አንተን አይቼ ፈርቼ ነበር ትላንት አዎ ፈርተ ነበር ፈርቼ ነበር እሷን በተለ አይቻታለሁ አ እስኪ ስንት ቁጥር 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 88 ውሸት ነው ሌላ አለ ደብቃ ሌላ 189 አዎ 189 ነው ወይ ቅድ ፈረሰ በመንፈስ አይኩ ደብቆ ሸውዶ ነው ነገር ሐሳቤ ፈረሰ በቃ አሁን ታዝንኩ ሀ ታዝንኩ ታያስ አዎ 189 ሁሉ ከውስጥ ላይ አንድ አዛለው ህይወቷ ዘመኗ ኖሯ ልቀቅና ወደ ሲኦል ግባ ሶስ ግጩና ከውስጥ አውጣ አንድ ሁለት ሶስ አንድ ሐሳቤ ፈረሰ ሐሳቤ እኮ ፈረሰ መንገዴ እስቀረ ተዘጋ እሷ ታመልጣለች ዛሬ የመጨረሻ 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 Jesus might name free እስኪ ለስ ጋር በርከብ ሰላም ነሽ ከዝዋይ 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 ከዛሬ ጀምሮ ተፈተሻል ኢየሱስ ፈወሰሽ አሜን ተባረክሻል በኢየሱስ ደም ተፈጸመ እስኪ አንተ ደሞ ስንት ናቸው አዞ አምጣ 18 ስማ ምን አልክ አትዋሽ ነግረዋለሁ ስንት ናቸው 19 ስንት ናቸው ምን ይመለከታል ምን አልክ ምን ይመለከታል ምን ይመለከታል አንተ እኮ ላስጮይ ነው መጣው ትጮዋለ ተው ራስን ተጣፋ ምን አረ ራስዎ እንድትጣፋ ነው ፈልጋው ለምን መዳኒት እንድትጣጣ ምን አረገች ገመድ እንድትሰቀል ምን አረገች ዋውስ እንድትገባ ዋውስ እንድትገባ አዎ ይሄ አንተ እቅድ ነው ወሰጃ ነበር ለገላት ከመገለ ለቆማል ተመለሰችው ለገላት ያደጀ ለምን ትገላለ ለምን ትገላለ ማርቲ ስራዬ ለምን ስራዬ መግደል ያንተ ስራ ነው መግደል ነው ያገልገስ ምታጠፋለ አሁንም ራስሽን አጥፊላታለሁ አጥፋት ትላለ ቤተላለች ኦኬ ስንት አመት ነው ከያዝክ አረ ያሳደግኳት ነኝ ያሳደከንተ ነው 10 ምናምን አመቴ ነው ከያዝኳት 10 ስንት አመት አዎ ያሳደግኩ ነኝ የሃያቷ ነኝ አያቷ ወርስ ነኝ አያቱ ነህ አያቷ ነች ህይወቱ ሁሉ ይዛል ይዣለሁ አንከራታ ዘባን እናቷ አልጋልን አሳሞን አንከራታ እናቷ ላሳብር ነው ለተታበድ ነው እኔ ምለው አንተ ለምንድን ነው እኔ ምጣላ ብቻ ነገር ምን አቃለሁ ዩቲዩብ ላይ ገባና ይክና
ሰውዬ ደግሞ ምን አይነት ሲያስ ዩቲዩብ ገብተ አው ሌሎቹን አልሰደብም አንተን ብቻ ነው መቃወማው እኔም ተመጣላ አው ለምትቃወሚ ለምን እንደመጣው ሌላ ተወዳለ ሌላው ወዳለ እኔ ግን አትወድም አንተን ሰደባለሁ እኔ ተሰደባለሁ ሰደባስ እኔም ደግሞ ለዘላለም አንተ አይወድም ለአንተም ሰሳደብ ለምን እንደመጣው አላቅም አው ሌሎቹን ወዳለ ወይ ሌሎቹ አንተ ተስፈራ ለምን እንደሆነ ለአንተ ክፋት ነው ለሰው ማወራው በቃ መፍቴ ነው ለሰውሽ ምታወራ ውሸት አንተ ነው ለካ ውሸት ምታወራ ፌስቡክ ላይ ዩቲዩብ ላይ በውሸት ሞላ አንተ ነው አዎ ሲላቆሽ ዛሬ ሁለት ነገር ነው ዛሬ የሚሆነው ለናንተ አሳብ እየተከተለ የተቀባ ሰው የሚመታ አውሬ ዛሬ ተይዟል የናንተ ነገር ዛሬ ተለቀቀ አሜን ያው ያንተና ያንቺ ጉዳይ ተለቀቀ አሜን የናንተ ጉዳይ ተለቀቀ አሜን ወይ እንድትሄድ ነበር ቀደም እኮ ልትሄድ ነበር እያልኳት ነበር እሷ የነዝ እግዚአብሔር እኮ ነው ያዘው እስኪ አሁን ምን ነው ስማ አሁን ምለው ዘመኗ ህይወቷ ኑሯ ለቀቀና የኔ ስሚም በፌስቡክ ላይ በዩቲዩብ ላይ ምታጠፋ ከፌስቡክ ላይ ምንቀል ከዩቲዩብም ላይ ልቀል ከኢትዮጵያ ህዝብ ውስጥም መጥፎ ስም እያንዳንዱ አገልጋይ እንዳትነካ ቃል አውጥቻለሁ እኔ ምልኝ ስለኔ የምታወራ አንተ ፌስቡክ ላይ ዩቲዩብ ላይ የምታወራ ነገር እኔ ብቻ ለይተህ ለምንድን ነው የምጠላ አንተ እኔ በጣም ነው የምጠላክ ለምን ለቅባት ነው ቅባት ለይት ስለም ቅባት ለይት ላይ ያለው ለዛ ነው የምጠላ አዎ ሌሎችን አንተ ቅባት ያቃጥላል ሌሎችን እኮ ተቀብተዋል እና አቃለው እነሱ አላቃቸው አንተ ግን በጣም ጠላሃለሁ ምን አይነት ነው ላለው ጠላሃለሁ ዛሬ በቃ እግዚአብሔር ጠላቶቼ ባለበት ቦታ ላይ ወጋውት እስኪ ስንት ናቸው ቁጥራቸው 18 ነን ቡዳ አለን የቤት ለን ሞርታለን አኛ ያሌላ ነኝ አጠቃላይ ስንት ናቸው የፍራት መንፈስ ወጣ ስትል እባብ ነው እናገር ስንት ናቸው አጠቃላይ 18 ነን አደለም ድገም 18 አጠቃላይ 18 ናቸው ኦኬ 28 ላርግልክ አ 28 ላርግልክ ድገም አሁንም ድገም 28 ድገም 39 አዎ በቃ ቆንጆ ነው አሁን ደርሳለህ አንተ ለምን ታወጣለህ አ አሁን ሶስት ግጭው ነካውስታ ውጣ ድገም ጮታ ወይ የመጨረሻ እኔ አትወጂማ ወዳለሁ ወዳለሁ ቀደም እኮ አልወልድ ምን ነበርሽ አ ወዳለሁ እኔ ምልሽ ቀደም መንፈሱ ግን መጀመሪያ ጊዜ እኔ ላይ ነው ታርጌት ያደረገው አልወድም ይጣላል ብሎ ነበር ምንድነው እንዴት ነበር አረናላ አላልኩ አታገማ አንቺ ግን እንዴት ወደኛለሽ አሁ በጣም ስለወደድኩ ነው መጣሁት ስለወደድኩ ነው መጣሁት እኔ ወድሻለሁ ተከፈተልሽ በኢየሱስም ከፍቻለሁ ተፈጸመ